እነዚህን 10 ከሰው የሰውነት ክፍሎች ጋር ተመሳሳይነት ያላቸውን እጽዋት ስታዩ ለማመን ሊከብዳችሁ ይችላል። ነገሩ ግን እውነት ነው። ሰላም ሰላም ውድ ቻናላችን ተከታታዮች፣ ዛሬም እንደተለመደው በአይነቱ ለየት ባለ ቪዲዮ ዳግመኛ ተገናኝተናል። በቅድሚያ ግን ለዚህ አስገራሚና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደውል ምልክቷን በመጫን በየጊዜ የምንለቃቸውን ለየት ያሉ ቪዲዮዎችን በመመልከት መገረም ይችላሉ። እንዲሁም ቪዲዮውን ላይክ በማድረግና ለመገረም ዝግጁ በመሆን ደስ እያሉ ትጀምሩት። 10 ከሰው የሰውነት ክፍሎች ጋር ተመሳሳይነት ያላቸው እጽዋት። አስረኛ ጄሊኢር ወይም የጆሮ ቅርጽ። ይህ እጽዋት ጄሊኢር የሚለውን ስያሜ ያገኘው ባለው የጆሮ ቅርጽ ምክንያት ነው። ይህ ባረጁ ዛፎች ላይ የሚበቅለው እጽዋት በደማችን ውስጥ የኮሌስትሮል መጠንን ለመቀነስ እንደሚጠቅም ይነገርለታል። ይህ እጽዋት ከያዘው አስገራሚ የሰው ጆሮ ቅርጽም በላይ በቻይናና በጃፓን ሀገር ለልብ በሽታ እንደ መድኃኒት ይጠቀሙበታል። 9ኛ ሳይኮትሪያ ኤላታ የከንፈር ቅርጽ። ይህ መገኛውን በደቡባዊና ማዕከላዊ አሜሪካ ያደረገው እጽዋት በሚገርም ሁኔታ ከዲሴምበር እስከ ማርች ባለው ጊዜ የዚህ እጽዋት አበባ ሊፕስቲክ የተቀባች ሴትን ከንፈር ይመስላል። ታዲያ ይህ አበባ በደቡባዊና ማዕከላዊ አሜሪካ ለፍቅረኛ ከሚሰጡ አበባዎች መካከል ቀዳሚው ነው። ይህ አስገራሚ እጽዋት ከፍቅር መግለጫነቱና ከሊፕስቲክ የተቀባች ሴት ከንፈር ከመምሰሉም አልፎ ለሆድ ህመም ፍቱን መድኃኒት መሆኑን ሳይንቲስቶችና ዶክተሮች ይናገራሉ። 8ኛ ኢንፔሸንስ ፔኮርቲ። ይህ ነጭና ፒንክ ቀለማት ያሉት እጽዋት በኢስት አፍሪካ አንዳንድ ሀገራት መገኛውን አድርጓል። ይህ እጽዋት በሚያስገርም ሁኔታ የአበቦቹ ቅርጽ ቀሚሷን በእጇ የዘረጋች ህፃን አስመስሎታል። 7ኛ ዋልነት። ይህ ፍሬ በፋይበር፣ ቫይታሚንስ፣ ሚኔራልስ እና ሄልዚ ፋትስ የበለጸገና በሚያስገርም ሁኔታ የላይኛው ቆዳ ሲከፈት የሰው ልጅ አንጎል ቅርጽ በውስጡ ይዟል። ታዲያ ይህ የሰውን አንጎል ቅርጽ የያዘው ፍሬ ከዚህም አልፎ ልክ እንደ ሰው ልጅ በግራና ቀኝ እኩል ለሁለት መከፈሉ ሳይንቲስቶችን አስገርሟል። በዚህ ፍሬ ጉዳይ ሊዛ አቬሊኖ የተባለች ኒውትሪሽን ይህ ፍሬ በውስጡ በኦሜጋ 3 ፋቲ አሲድ የበለጸገ መሆኑን ገልጻ ይህ ፍሬ የአንጎልን ቅርጽ ብቻ ሳይሆን የአንጎልን ምግብም እንደያዘ ገልጻለች። 6ኛ ጉራና። ይህ በሳውዝ አሜሪካ የሚገኝ ከቡና ጋር ተመሳሳይነት ያለው ጣፋጭ ፍራፍሬ ነው። ይህ በዩኤስ ዲፓርትመንት ኦፍ ሄልዝ ኤንድ ሂውማን ሰርቪስ ፉድ ኤንድ ድረግ አድሚኒስትሬሽን ለጤና ምንም ጉዳት እንደሌለው የተመሰከረለት አስገራሚ የእጽዋት ፍሬ በሚገርም ሁኔታ የሰውን አይን ይመስላል። ይህ በብዛት በአማዞን ጫካ የሚበቅለው ፍሬ ከ17ኛው ክፍለ ዘመን ጀምሮ የታወቀ የእጽዋት ፍሬ ሲሆን በ17ኛው ክፍለ ዘመንም አንድ ግለሰብ በአማዞን ጫካ አቅራቢያ ያሉ አዳኞች ይህን ፍሬ ከተመገቡ ለብዙ ቀናት ያለ ምግብ መቆየት እንደሚችሉ ገልጾ ነበር። 5ኛ አክቴ ፓኪፖዳ። ይህ በቅርቡ ተመራማሪዎች ያገኙት የእጽዋት ዝርያ ደግሞ በሚገርም ሁኔታ የሰዎችን የአይን ውስጠኛ ክፍልም ጨምሮ ይመስላል። ማለትም የፍሬ ከውጫዊው ነጭና ጥቁር የአይን ክፍልም አልፎ ከውስጠኛው ቀይ የአይናችን ክፍል ላይም በሚገርም ሁኔታ ይመሳሰላል። ይህ እጽዋት እስካሁን ካየናቸው እጽዋት ለየት የሚያደርገው ይህ እጽዋት ለምግብነት የሚውልና ለጤና ጠቃሚ ሳይሆን እጅግ መርዛማና ሰው ከቀመሰውም ለልብ ህመም ሊያስጠቃ የሚችል አልፎ ተርፎም የደም ዝውውርን በማዛባት ለሞት ሊዳርግ የሚችል አደገኛ እጽዋት ነው። 4ኛ ሞንኪ ኦርኪድ። እነዚህ በደቡብ ምስራቅ አኳዳር የደጋ ጫካዎች ውስጥ መገኛቸውን ያደረጉ እጽዋቶች ደግሞ በሚገርም ሁኔታ በምታዩት መልኩ የሚያፈሩት አበባ ከተለመደው ወጣ ያለና የጦጣ ፊት የሚመስል ቅርጽ ያለው አስገራሚ አበባ ነው። ልክ እንደምትመለከቱት በምስሉ የሚያፈሩት አበባ ለየት ያለ ነው። 3ኛ ቪየትናም ሚልክ ሜሎን። ይህ በተለያዩ አጥሮች ላይ እንደ ሀረግ የሚበቅለው እጽዋት ደግሞ በሚገርም ሁኔታ የምትመለከቱትን ቅርጽ ይዟል። ምን ይመስላል እንደማትሉ ይተስፋለኝ። ታዲያ ይህ አስገራሚ እጽዋት በተገኘበትና ለመጀመሪያ ጊዜ በታየበት ወቅት ብዙዎችን ማነጋገር የቻለ መገኛውን ደግሞ ወደ ቪየትናም ያደረገ አስገራሚ እጽዋት ነው።
ሁለተኛ ፒቸር ፕላንት። ይህ ደግሞ ከያዘው አስገራሚ ቅርጽም አልፎ አድኖ ተመጋቢ የሆነ ስጋ በል ጽዋት ነው። ይህ ጽዋት ንቦችንና ቢራቢሮችን የሚመገብ ጽዋት ሲሆን በክዳኑ በኩል ባለው ጣፋጭ ኔክታር ምክንያት ይህንን ኔክታር ሊመገቡ ተስበው የሚመጡ ነፍሳት አዳልጧቸው ወደ ውስጥ ይገባሉ። ታዲያ ከገቡ በኋላ መውጣት የማይቻልና መኖር ታሪክ ይሆናል። ታዲያ ከገቡ በኋላ ዝናብ እየዘነበ ያበሰብሳቸውና ፕላንቱም ያጣጥማቸዋል። የፒቸር ፕላንት እጽዋት ምስል አሁን የምትመለከቱት ሲሆን በጣም አድጎ የላይኛው ክዳኑ ከመከፈቱ በፊት ግን በእድገት ላይ እያለ የሚይዘው ቅርጽ ይህን ይመስላል። ምን ይመስላል እንደማትሉኝ አሁንም ተስፋ አለኝ። ወደ አንደኛውና ወደ መጨረሻው ከማለፋችን በፊት ግን ለእናንተ የአንድ ሰከንድ ስራ የሆነውንና ለእኔ እጅግ አስፈላጊ የሆነውን ሰብስክራይብ ማድረጋችሁን አረጋግጡ። አንደኛና የመጨረሻው የምንጊዜውም አስገራሚው ዛፍ የናሪፎን ዛፍ። ይህ በታይላንድ የሚገኝ ሚስጥራዊ ዛፍ ደግሞ በሚያስገርም ሁኔታ የሚያፈራው ፍሬ የሴት ቅርጽ ያለው ጥበበኛ ተጠቦ የሰራቸው አሻንጉሊቶችን የሚመስሉ አስገራሚ ፍሬ ነው። ስለዚህ አሁን በምስሉ የምታዩት ፍሬዎች አሻንጉሊቶች ሳይሆኑ ዛፉ የሚያፈራቸው አስገራሚ ፍሬዎች ናቸው። ታዲያ የዚህ ዛፍ አገኛኘት እንደ ታይላንድ ባህላዊ አፈ ታሪክ ከሆነ አንድ ኢንድራ የተባለ የቡድሂስት አማልክት ኢምሃን በተባለ በአንድ ጫካ ውስጥ ከባለቤቱ ቬሳንትራና ከሁለት ልጆቹ ጋር እየኖረ እያለ ባለቤቱ ቬዛንትራ በአንድ ቀን ምግብ ለመፈለግ ወደ ጫካ እንደወጣች በዛው እንደቀረችና ይህም ዛፍ ቬዛንትራ ጠፋች በተባለበት ቦታ ላይ እንደበቀለ ይነገራል። ይህ ፍሬም በአሁኑ ጊዜ በባንኮክ አቅራቢያ ባለ አንድ የቡድሂስት ቤተ መቅደስ ተከማችቶ ይገኛል። ዛፉም እንደዛው። የዛሬ ቪዲዮዬ ይህንን ይመስል ነበር። በአስሩም አስገራሚ የሰውን ልጅ የሰውነት ክፍል የሚመስሉ እጽዋቶች እንደተገረማችሁ አልጠራጠርም። ቢሆንም ግን ከሁሉም በይበልጥ ያስገረማችሁንና ማመን የከበዳችሁን ኮሜንት ሴክሽን ጋር አጋሩኝ። እንዲሁም ቪዲዮውን ከወደዳችሁት ላይክ እና ሼር እንዳይረሳ። በቀጣይ በሌላ አስገራሚ ግርምት የሚጭር ቪዲዮ እስክንገናኝ ድረስ ቻናላችንን ሰብስክራይብ በማድረግና የደውል ምልክቷን በመጫን ይቆዩን። እናመሰግናለን። በቀጣይ እስክንገናኝ ቸር እንቆይ።